ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በዛሬው ፕሮግራሜ የኩላሊት ጠጠር እንዴት ሊፈጠር ይችላል፣ በቤት ውስጥስ እንዴት ማከም እንችላለን፣ ኩላሊት ላይ ውሃ የመቋጠር ችግር እንዴት ሊከሰት ይችላል፣ ወይም መመገብ ያሉብን ነገሮችስ ምንድን ናቸው የሚሉትን አያይዘን እናያለን ማለት ነው። ወደ ዝርዝሩ ከማለፌ በፊት ጥቂት ልወደድኩኝ። የኩላሊት ጠጠር በኩላሊት ውስጥ ትናንሽና ጠንካራ የሆኑ ማዕድናት ሲጠራቀሙ የሚመጣ ችግር ነው። ጠጠሮቹ የተሰሩት ከማዕድናትና አሲድነት ካለው ጨው ነው። የኩላሊት ጠጠር መነሻ መንስኤ ብዙ ሲሆኑ በየትኛውም የሽንት መተላለፊያ መስመር ውስጥ ሊከሰት ይችላል። ብዙውን ጊዜ የኩላሊት ጠጠሮች የሚከሰቱት ሽንት በሚወፍርበት ኮንሰንትሬትድ በሚሆንበት ወቅት ሲሆን ይህ ማዕድናቱ እንዲረጉና እንዲጣበቁ እድል ይፈጥርላቸዋል ማለት ነው። መጠኑ አነስተኛ የሆነ የኩላሊት ጠጠር እንዴት በቤት ውስጥ ማከም ይቻላል የሚለውን ከዚህ ቀጥዬ አቀርባለሁ ማለት ነው። አንደኛ፣ ውሃ መጠጣት። በቀን ከ6 እስከ 10 ብርጭቆ ውሃ መጠጣት ይኖርብናል። ሁለተኛ፣ የሎሚ ጭማቂ መጠጣት። ሎሚ በውስጡ ሲትሪክ ስላለው ካልሽየምን ለመሰባበር ይረዳል። በተጨማሪም የካልሽየም እድገት ይቀንሳል ማለት ነው። ሶስተኛ፣ አፕል መመገብ። አፕል በውስጡ ሴትሪክ አሲድ ስላለው ካልሽየም እንዲሟሟ ያደርጋል ማለት ነው። አራተኛ፣ ክብደትን መቆጣጠር። ወፍራም ሰዎች ለኩላሊት ጠጠር ተጋላጭ ሊሆኑ ይችላሉ። በተለያዩ ሜታቦሊክ በሆኑ ህመሞች ጋር የተያያዘ ለምሳሌ ኮሌስትሮል፣ ከፍተኛ የደም ግፊት ካለ። አምስተኛ፣ ስኳራማና ካፊን ያላቸው መጠጦችን ማቆም ይኖርብናል። እነዚህ መጠጦች ለኩላሊት ጠጠር ተጋላጭነት ይጨምራል። ስድስተኛ፣ ከመጠን በላይ ቪታሚን ሲ አለመውሰድ ይመከራል። ሰባተኛ፣ የጨው መጠን መቀነስ ይኖርብናል። የጨው መጠናችንን የሚበቃውን ያህል ሳናበዛ መጠቀም ይኖርብናል ማለት ነው። ከመጠን በላይ ሶዲየም ወይም የገበታ ጨው መጠቀም የካልሽየም መውጣት በሽንት ውስጥ ስለሚጨምር ለኩላሊት ጠጠር ሊያጋልጠን ይችላል። ስምንተኛ፣ የፕሮቲን መጠን መቀነስ። ከእንስሳት የምናገኛቸው የፕሮቲን ለምሳሌ ስጋ፣ አሳ ለኩላሊት አጋላጭ ናቸው። በመጠኑ መጠቀም ተገቢ ይሆናል። የኩላሊት ጠጠር በኩላሊት ውስጥ ትናንሽና ጠንካራ የሆኑ ማዕድናት ሲጠራቀሙ የሚመጣ ችግር ነው። ጠጠሮቹ የተሰሩት ከማዕድናትና አሲድነት ካለው ጨው ነው። የኩላሊት ጠጠር መነሻ መንስኤ ብዙ ሲሆኑ በየትኛውም የሽንት መተላለፊያ መስመር ውስጥ ሊከሰት ይችላል። ብዙውን ጊዜ የኩላሊት ጠጠሮች የሚከሰቱት ሽንት በሚወፍርበት ወቅት ነው። የህመሙ ምልክቶች ምንድናቸው የሚሉትን እናያለን። ሽንታችንን በምንሸናበት ጊዜ የሚኖረው የህመም ስሜት ጎንና ጀርባችን ላይ ከፍተኛ የህመም ስሜት ካለ ወደ ታችኛው የሆድ ክፍል የሚሰራጭ ህመም መፈጠር። ሽንታችንን ስንሸና የሚያቃጥለን ከሆነ ቀይ ወይም ቡናማ የመሰለ የሽንት መልክ መከሰት፣ ጉም የመሰለ ወይም ሽታ ያለው ሽንት መሽናት፣ ማቅለሽለሽና ማስመለስ፣ በተደጋጋሚ ለመሽናት በምንፈልግ ሰዓት፣
ከተለመደው ጊዜ ወይም ብዛት በላይ ሽንታችንን የምንሸና ከሆነ፣ ኢንፌክሽን ካለ ትኩሳትና ብርድ ብርድ ማለት፣ በጣም ትንሽ መጠን ያለው ሽንት ከሸና፣ ተጋላጭነቱን የሚጨምሩ ነገሮችን እናያለን። ከዚህ በፊት በቤተሰብ ወይም በራስ ላይ መሰል ችግር ከነበረ፣ የፈሳሽ እጥረት ወይም ድርቀት ካለ፣ በየቀኑ ፈሳሽ በበቂ መጠን መውሰድ ካልተቻለ ለኩላሊት ጠጠር ይጋለጣል። ከሌሎች ይልቅ በሞቃታማ አየር ንብረት ውስጥ የሚኖሩና ከመጠን ያለፈ ላብ የሚያልባቸው ሰዎች ለችግሩ ተጋላጭ ሊሆኑ ይችላሉ። የተወሰኑ የምግብ አይነቶች የፕሮቲን፣ የሶዲየም እና የስኳር ይዘታቸው ከፍተኛ የሆኑ ምግቦችን የሚያዘወትሩ ሰዎች ለተወሰኑ የኩላሊት ጠጠር አይነቶች ሊጋለጡ ይችላሉ። ውፍረት፣ ከመጠን ያለፈ ክብደት ያላቸው ሰዎች ላይ የኩላሊት ጠጠር የመፈጠሩ እድል ከፍተኛ ነው። የኩላሊት ጠጠር እንዳይፈጠር መከላከል እንዴት መከላከል እንችላለን የሚለውን እናያለን። የአኗኗር ዘይቤ ለውጥ፣ በየቀኑ በቂ ፈሳሽ ወይም ውሃ መጠጣት ይኖርብናል። መጠነኛ የኦክዛሌት ይዘት ያላቸው የምግብ አይነቶች ማዘውተር፣ የካልሲየም ኦክዛሌት ድንጋይ እየተፈጠረ ካለ ወይም ተጋላጭነት ካለው እንደ ስኳር ድንች፣ ቆስጣ፣ ኦቾሎኒ ሻይ፣ ቸኮሌት፣ የአኩሪ አተር ተዋጽኦች እና ቀይ ስር ያሉ ምግቦች መመገብ ያስፈልጋል። የጨውና የፕሮቲን ይዘታቸው አነስተኛ የሆኑ ምግቦችን መምረጥ ወይም ማዘውተር ይኖርብናል። የሚመገቡትን የጨው መጠን መመጠን ተገቢ ነው። በቀዶ ሕክምና መወገድ ያለበት መቼ ነው የሚለውን እናያለን። የጠጠሩ መጠን እየጨመረ ከመጣ፣ ከስድስት ሚሊሜትር ከበለጠ፣ ህመሙ እየተባባሰ የሚመጣ ከሆነና የከፋ ከሆነ፣ ጠጠሩ ሽንት እንዳንሸና የሚያግደን ከሆነ፣ ጠጠሩ ወርዶ የሽንት ቱቦ ላይ ከተቀረቀረ፣ በጠጠሩ ምክንያት የሽንት ቧንቧ ኢንፌክሽን ተደጋጋሚ የሚይዝ ከሆነ፣ ኩላሊት ላይ ውሃ የመቋጠር ችግር። የውሃ መቋጠር የየትኛውም የሰውነት ክፍል ላይ እንደሚፈጠር ሁሉ ኩላሊት ላይም በተለያየ መጠን ፈሳሽ አዘል እባጮች ሊከሰቱ ይችላሉ። እነዚሁ ውሃ የቋጠሩ ፈሳሾች መጠናቸው ከፍተኛ እስካልሆነ ድረስ ምንም የሚያሳድሩት ተጽዕኖም ሆነ የሚያሳዩት ምልክት አይኖርም። ምንም አይነት ምልክት ሊኖረው ይችላል። ምን አይነት ምልክት ሊኖረው ይችላል የሚሉትን እናያለን ማለት ነው። ትኩሳት፣ የጎን ህመም፣ የወገብ ህመም፣ የሆድ የላይኛውን ክፍል ህመም፣ የሆድ እብጠት፣ ቶሎ ቶሎ ሽንት ማጣደፍ፣ ደም የቀላቀለ ሽንት መሽናት፣ የሽንት ቀለም መቀየር፣ እንዲሁም የደም ግፊት መጨመር ሊስተዋል ይችላል። መንስኤዎቹና አጋላጭ ሁኔታዎችን እናያለን። ሽንት መቋጠር፣ በቂ ውሃ አለመጠጣት፣ የኩላሊት ኢንፌክሽን መደጋገም፣ የእድሜ መጨመር፣ ወንድ መሆን። ሕክምናው መቼ መውሰድ እንዳለብን እናያለን። ቀዶ ሕክምና እንዲሁም ስኬሌሮቴራፒ ፈሳሹ ተመጦ እንዲወጣ ማድረግ፣ መታከም ባለበት ጊዜ ሳይታከም ቢዘገይ ምን ሊያስከትል ይችላል? የተወሳሰበ የኩላሊት ኢንፌክሽን፣ የኩላሊት ስራ ማቆም፣ ለመሽናት መቸገር፣ የደም ግፊት መጨመር፣ የኩላሊት ጠጠር መመገብ ያሉብን ምግቦች
እና መመገብ የሌሉብን ነገሮችን እናያለን ማለት ነው። የኩላሊት ጠጠር ከትናንሽ ጠጣር ክሪስታሎች ስብስብ የሚፈጠር ነው። የኩላሊት ጠጠርን ለማከብ ወይም እንዳይመለስ ለመከላከል የራስ እንክብካቤ እርምጃ መከተል ያስፈልገናል። ፈሳሾቹ ሁሉንም የኩላሊት ጠጠር አይነቶች ለማከምና ለመከላከል ብዙ ፈሳሽ መጠጣት አስፈላጊ ነው። በሰውነታችን ውስጥ በቂ ፈሳሽ መኖር ዝቃጮች እንዳይፈጠሩ ያደርጋል። ይህም ጠጠሮች እንዳይፈጠሩ ያደርገዋል ማለት ነው። ውሃ መጠጣት እንዲሁም ዝንጅብል፣ ሎሚና የፍራፍሬ ጭማቂዎችን መጠጣት ይቻላል። በ24 ሰዓት ውስጥ ቢያንስ 2 ሊትር ሽንት ለመሽናት ቀኑ በቂ ውሃ መጠጣት ይኖርብናል ማለት ነው። ጠቆር ያለ ቢጫ ሽንት እርስዎ በበቂ ውሃ እየጠጡ እንዳልሆኑ የሚያሳይ ምልክት ነው። ቡናና ሻይ ስንወስድ በቀን ከአንድ ወይም 2 ስኒ በላይ ባንጠቀም ይመከራል። ካፌን ይዘት ያላቸው ንጥረ ነገሮች ፈሳሽን በፍጥነት እንዲያጡ ሊያደርግ ይችላል። ጨው መቀነስ፣ የታሸጉ ምግቦችን አለመጠቀም፣ መጠቀምም ካለብን ዝቅተኛ ጨው ወይም ጨዋማ ያልሆኑ ምርቶችን ፈልገን መጠቀም ይኖርብናል። ብዙ ካልሲየም ያላቸው እንደ ወተት፣ አይብ፣ እርጎ ያሉ ምግቦችን መቀነስ ይኖርብናል። ቲማቲም አዘውትረን አለመጠቀም ተመራጭ ነው። ሎሚ ወይም ብርቱካን መብላት። በእነዚህ ምግቦች ውስጥ ሴትሬት ጠጠሮች እንዳይፈጠሩ ይከላከልልናል። የምንወስደውን የፕሮቲን መጠን መገደብ፣ ዝቅተኛ ቅባት ያለው ምግብ መመገብ። ሐኪሞ የካልሲየም ኦክዛሌት ጠጠሮች አሉት ካለ በኦክዛሌት መጠናቸው ከፍተኛ የሆኑ ምግቦችን መገደብ ያስፈልገናል። እነዚህ ምግቦች የሚከተሉትን ያካትታል። ፍራፍሬዎች፣ የታሸገ የፍራፍሬ ሰላጣ፣ እንጆሪና ወይን። አትክልቶች፣ ቀይ ስር፣ የባሮ ሽንኩርት፣ ስኳር ድንች፣ ስፒናች እና ቲማቲም። መጠጦች፣ ሻይና ቡና። ሌሎች ምግቦች፣ ለውዝና ቸኮሌት። ያለብን የኩላሊት ጠጠር ከዩሪክ አሲድ የተመሰረተ ከሆነ እነዚህን ቀጥዬ የማቀርባቸውን ማስወገድ የምግብ አይነቶች ማስወገድ ይኖርብናል ማለት ነው። አልኮል መጠጦችን ማስወገድ፣ አበባ ጎመን አለመመገብ፣ እርሾ የበዛባቸው ምግቦች አለመመገብ፣ እንጉዳይ፣ ጥራጥሬዎች፣ ባቄላዎች እና አተር፣ ዘይቶች ከስጋ ወይም ጉበትና ኩላሊት፣ ሰርዲኖች፣ ስፒናችን። ለአመጋገብ ተጨማሪ የሆኑ ነገሮች እንደ አይስክሬም እና የተጠበሱ ምግቦችን ማስወገድ። በቂ ካርቦሃይድሬት መመገብ። በፍጥነት ክብደት ለመቀነስ መሞከር። ፈጣን ክብደት መቀነስ የዩሪክ አሲድ ድንጋዮች እንዲፈጠሩ ሊያደርግ ይችላል። እነዚህን ምልክቶች ካየን በአፋጣኝ ወደ ሕክምና ተቋም መሄድ ይኖርብናል። የማይጠፋ በጀርባ ላይ ወይም ጎናችን ላይ ውስጥ በጣም ከፍተኛ የሆነ ህመም ካለ፣ ሽንት ደም የቀላቀለ የምንሸና ከሆነ፣ ትኩሳትና ብርድ ብርድ የማለት ስሜት ካለ ማስመለስ፣ የሽንት ሽታ መጥፎ ወይም ደመናማ ከሆነ፣ ሽንት በምንሸናበት ጊዜ የማቃጠል ስሜት ካለ በአፋጣኝ ወደ ሕክምና ተቋም መሄድ ይኖርብናል ማለት ነው። ውድ አድማጭ ተመልካቾቼ ስለተከታተላችሁኝ
እና ስለምታበረታቱኝ ከልብ አመሰግናለሁ። በቀጣይ በሌላ ዝግጅት እስከምንገናኝ ቸር እንሰንብት እላለሁ።